የሲ ፕላስ ፕላስ ኮምፓይለር ያው ኮድ ብሎክ የሚለውን ኮምፓይለር ነው በዛውም ኤዲተር ነው እሱ ነው ኢንስቶል የምናደርገው እዚህ ግቢ የሚጠቀሙት ኮድ ብሎክ ነው ከሱጭ እነ ቱርቦ ፋልከን ዴቭ የመሳሰሉ ሌሎች ኤዲተሮችም አሉ ይሄንን መጫን ግን ያው የግቢው ከዚህ ጋር ተመሳሳይ ስለሆነ ይሄን ብትጠቀሙ የተሻለ ነው እዚያ ኮድ ብሎክ 16 ያው ቨርዥን እሱን እንጫ ነው ለሲ ፕላስ ፕላስ የሚያስፈልጉን ኮምፓይለሮች ጂሲሲ ወይም ጂ ፕላስ ፕላስ ሁለቱንም መጠቀም ትችላላችሁ ግን እነሱን መጫን አይጠበቅብንም ምክንያቱም ይሄ ራሱ ኮድ ብሎክ ስንጭን በውስጥ በኩል እነሱን ማብሮ ስለሚጭንልን ማለት ነው ያው እስቲ ይሄ ኢንስታሌሽኑ እየቀጠልን ኢንስታሌሽን ሲጨርስ ደግሞ ያው ቀጣይ ሌላ እናያለን ያው አሁን ጭኖ ጨርሶልናል እስቲ መስራቱን ቼክ እናደርጋለን ማለት ነው እንከፈተውና ቀላል ፕሮግራም ሰርተን ስተራም ያደርግልን ከሆነ በስተክል ተጨምሯል ማለት ነው እዚህ ጋር የሰራን ኮድ ብሎክ ለዊንዶው ኦፕሬቲንግ ሲስተም ነው ለላይኑክስም የራሱን መጫን ትችላላችሁ ያው እንደዚህ ጋር ነጣ ጂሲሲ ኮምፓይለር ነው ዲፎልቱ እሱን ተጠቅመን እስቲ እየከፈተልን ነው ያው እስቲ መጀመሪያ ፕሮግራማችን ምንጊዜም የሲ ፕላስ ፕላስ ኮድ በመጽፍ ሰዓት ያው ሴቭ ማድረግ ያለባችሁ ኤክስቴንሽኑ .cpp የሚለውን መጠቀም ያለባችሁ ማለት ነው አለበዛ ምን ማይሰራላችሁ ሶ ፋይላችን ስም እንስተው እስቲ first.cpp ብለን ያው የፋይሉን ስም ፈርስት አለ እዚህ ጋር መጻፍ እንጀምር ያው እያንዳንዱ ምን እንደሆነ እናያለን እስቲ ኢንክሉድ ምን እንደሚሆን ዲቴል እያንዳንዱ ነገሮች ያው ኋላ ላይ እንተባላችኋለን int main የሚለው ሜን ፈንክሽን ነው እያንዳንዱ C++ ኮድ ሜን ፈንክሽን ግዴታ ማያዝ አለበት እኛ ሳይን ኮምፓይለሩ ስታርት የሚያደርግበት ፕሮግራማችን የሚጀምርበት ሜን ፈንክሽን ነው እኛ አይደለም ኮል የምናደርገው ከኮምፓይለሩ ከራሱ ነው ኮል የሚደረገውና ሜን ፈንክሽን የሚለው ነው ግዴታ ነው እሱ ያስፈልጋቸዋል ማለት ነው ሲያውት ስቴል ኦርደር የሚለው ስቴራን እናደርገውና መስራቱን ያው መጨረሻ ላይ ሪተርን 0 የሚል አለ እሱን ባንጠቀም ችግር የለውም ሪተርን 0 የሚለው ያው ፈንክሽናችን ወይም ኮዳችን ተርሚኔት ማድረጉን ማሳወቂያ ነው እዚህ ጋር ቢልድ የሚል አለ ቢልድ ማለት ያ ኮምፓይል ማድረጊያ እንደና ደግሞ ራን አለ ቢልድና ሁለቱን ረን አንድ ላይ የሚያደርግላችሁ እስቲ ቢልድ ኤንድ ረን የሚለውን ስትጫኑ እዚህ ጋር ኮንሶል ይመጣላችኋል ኮንሶል ላይ አውትፑቱ ይመጣላችሁ ማለት ነው ፓይተን ላይ ሼል ብለን ነበር ያየነው እዚህ ጋር ምታ ቴሎርድ የሚለው ምንድነው ማለት ነው አውትፑታችሁ ቴሎርድ ሆኗል ማለት ነው ሶ ከታች ያለ ፕሮሰስ ሪተርን እንደሚለው እኛ አይደለም ይሄ ራሱ ኮማንዱ ነው ቴሎርድ የሚለው አውትፑታችን በስተክል ወጥቷል ስለሆነ ኮድ ብሎካችን በስተክል ጨናናል ማለት ነው ከዚህ በኋላ የምንፈልጋቸውን ኮዶች እዚህ ኤዲተር ላይ እየጻፍን ረን ማድረግ እንችላለን ነው ኮምፓይለሩም እዚህ ያለ በተመሳሳይ መጠቀም እንችላለን ፋይናሊስት ማሮ ኢንተርፕሬተር ላንጉዌጅ ተብላችሁ ነበር የተማራችሁት ኢንተርፕሬተር ነው C++ ጋር ስመጡ ግን ኮምፓይለሩ ማለትም አንድ ባንድ ላይ ኢንተርፕሬት ያደርግ ሳይሆን ሙሉ ኮምፓይል ካደረገ በኋላ ነው ረን የሚያደርግላችሁ ማለት ነው እሺ ቀጣይ እስቲ ሄሎ ለሚለው አየን እስከ ፓይተን ጋር የተወሰነ ያንጻጸርን ነው ምክንያቱም ፓይተን ፈርስት የተማራችሁት ነገር አለ ከሱ ጋር ስታንጻጽሩ የተወሰነ ነገር የሚቀርላችሁ ይመስለኛል ፓይተን ላይ ስንጀምር መጀመሪያ ምን ብለን ነው የምንጀምረው ላይብራሪዎችን ሞጁሎችን ኢምፖርት ማድረግ አስፈልገን from CS1 robot from CS1 graphics እያልን ኢምፖርት እናደርግ ነበር እነሱ ሞጁሎች ማለት ነው ምክንያቱም እዛው ውስጥ ያሉ ብዙ ፈንክሽኖችን ለመጠቀም የሚያግዙን ነበሩ እዚህ ጋርም ስንመጣ ላይብራሪዎችን ወይም ሄደር ፋይሎችን ኢንክሉድ ለማድረግ ምን እንጠቀመው የመጀመሪያ ኢንክሉድ iStream የሚለው ኢንክሉድ iStream ማለት ያው ሞጁላችን ስም ነው ኢንፑት አውትፑት ስትሪም ለኢንፑት እና ለአውትፑት የሚጠቅመን ማለት ነው አሁን እዚህ ጋር መጣ ሲአውት የሚለው አለ ሲአውትን ለመጠቀም ይሄኛውን iStream ግድ ያስፈልገናል እስቲ ይሄን iStream ብናጠፋው ምን እንደሚለን አሁን በመናረግ ሰዓት ኤረር ነው የሚያሳየን እዚህ ጋር መታየት ማለት ነው ኤረራችሁን ታች ሄዳችሁ ማየት ትችላላችሁ ኤረራችሁ ምን ይላል ታች የምታዩት ጋር ሲአውት was not declared in this scope ሲአውት የሚባል ነገር አላቅም ይያለ ነው ይሄ ሲአውት የሚባል ሲአውትን ለመጠቀም ግዴታ ኢንክሉድ ማድረግ ያለብን ላይብራሪ አለ iStream የሚባል iStream እንዳልኳችሁ ኢንፑት አውትፑት ስትሪም ለሲአውት ሲኤን ኋላ ላይ እንጠቀማለን ኢንፑት ማለት ነው ለነሱ የሚያስፈልጉን iStream የሚባለው ላይብራሪ ነው ሌላ ደግሞ ማት የሚባል አሁን ፓይተን ላይ የምታውቁት ማት የሚባል ላይብራሪ ነበር ማቴማቲክ ፈንክሽኖችን ለመጠቀም ማለት ነው C++ ጋር ስመጡ የC++ የማቴማቲክስ ፈንክሽኖችን ለመጠቀም ማን ያስፈልገናል ሲማት የሚባል ላይብራሪ አለ ሶስቱን ላይብራሪ ኢንክሉድ ማድረግ ከፈለጋችሁ ኢንክሉድ ሲማት ትላላችሁ ማለት ነው ሌሎችም ላይብራሪዎች ካሉ ሃሽ ኢንክሉድ ይያላችሁ ለዛን ግሬተር ዛን ውስጥ የፈንክሽናችን ወይም የሞጁላችን ኔም ማስገባት ብቻ በቂ ነው ሶ ለአሁን ምን እንጠቀመው ያው iStream ነው ቀጥሎ ዩዚንግ ኔምስፔስ std የሚል አለ ይሄ C++ ላይ መጣ አዲስ ኮንሰፕት ነው C የሚባለው ላንጉዌጅ ላይ አልነበረም C የሚባለው ላይ ያልነበረ አዲስ ላንጉዌጅ ነውና ዩዚንግ ኔምስፔስ std ይሄ ግድ ያስፈልጋቸዋል ማለት ነው ቀጣይ int main የሚለው ምንድነው የሚለው ነው ሜን እንዳልኳችሁ ቅድም ሜን ፈንክሽናችን የፈንክሽናችን ስም ነው ፈንክሽን መሆኑን ለማሳወቅ ያው መጨረሻ ላይ ብራኬት መኖሩ ብቻ ያሳውቃል int የሚለውስ ምንድነው ነው int ማለት ሪተርን ታይፕ ነው የC++ ፈንክሽን ስትራክቸሩ ከፓይተን የተወሰነ ይለያል ፓይተን ላይ ዲፍ ብለን ነበር የምንጀምረው እዚህ ግን ዲፍ የሚባል ነገር የለም ስንጀምር ምን ብለን ነው የሪተርን ታይፓችን ሪተርን የምናደርገው ነገር ካለ የሪተርን ታይፕ እዚህ ጋር አሁን ሪተርን ያደረገው 0 ነው ዜሮ ዳታ ታይፑ ምንድነው ኢንቲጀር ስለሆነ እዚህ ጋር ኢንት እንላለን ሪተርን የምናደርግበትን ዳታ ታይፕ ነው የምናሳውቀው ምንም ሪተርን ማናደርግ ከሆነ void ስለ ፈንክሽን ሌላ ጊዜ በዲቴል እናያለን ግን የትኛውም የC++ ፈንክሽን int main ብሎ ነው የሚጀምረው ማለት ነው ከዛ በኋላ ነው ውስጥ ምን እንላለን ምን ፈልጋቸውን ስቴትመንቶች መጻፍ ነው ጀምረው ሲአውት ማለት የፓይተን
ፕሪንት ማለት ነው ፓይተን ላይ ፕሪንት የምንለው እዚህ ሲአውት ብለን ነው ሲአውት ካልን በኋላ እቺ ሁለት ሌዛን አድርገን እንጠቀማለን ሄሎ ወርልድ የሚለው ማለት ነው ሶ የፓይተን እና C++ የተወሰነ ልዩነት አላቸው እዚህ ጋር እንደምታዩት ነው ይሄ መጀመሪያው ቪዲዮ ነው ቀጣይ ላይ እስቲ ስለ ዲክላሬሽን ቫሪያብል ዳታ ታይፕ የሚሉትን በደንብ እናየዋለን ስለሆነ ሁሌም ጽፉ እዚህ ጋር የምታዩት ይሄንን ስትራክቸር እንዳትረሱ ሁሌም በዚህ ስትራክቸር ነው የምጽፉት በቃ include string ይኖራል using namespace std አለ int main አለ ቀጥሎ return 0 ሶ የምትፈልጉትን የትኛውን ስቴትመንት እዚህ ውስጥ ነው የምትጽፉት ይሄ ግልጽ ነው የሚስተኛል እስከ ቀጣይ ዲቴል በደንብ